ሰላም እንደምን አላችሁ ለምለም ነኝ በድጋሚ በሌላ ስራ መጥቻለሁ ዛሬ ይዤላችሁ የመጣሁት ጣፋጭ የሆነ የተልባ ሽሮ ነው እንደምትወዱት እርግጠኛ ነኝ እንግዲህ አሰራሩን አብረን እንመልከት እንግዲህ ለስራው የሚያስፈልጉኝ ነገሮች እዚህ ጋር አዘጋጅቻለሁ ምጣን ሽሮ ቃሪያ ነጭ ሽንኩርት ተቀቅሎ የተከተፈ ቲማቲም እና ተልባና ያዘጋጀሁት ያው ለየት ያለው ተልባ ብቻ ነው ያለው እና ስራውን ለመቀጠል መጥበሻ ላይ ትንሽ ዘይት አድርጌያለሁ እና የጋለ ዘይቱ ላይ ሽንኩርት ጨመርኩኝ እና ሽንኩርቱ ደግሞ እንዲበስልልኝ ሩብ ማንኪያ የሚሆን ጨው ጨምራለሁ ከዛ በመቀጠል ነጭ ሽንኩርት እሱን ጨምርና በስለዋለሁ ከዛ በመቀጠል ቲማቲም ጨምራለሁ የሚገርማችሁ ነገር ይሄንን የተልባ ሽሮ ጓደኛዬ ቤት ነው ቀምሼው በጣም ነው የወደድኩት እና እንዴት እንደመጣላት ሐሳቡ ራሱ አላወኩም ነበርና usually እኛ ያው የተልባ ወጥም ሰርተን እናቃለን የተልባ ሳልሳም ሰርተን እናቃለን ግን እንደዚህ በሽሮ ቀምሼው አላቅም ነበርና በጣም ወድጄው እንዲታወቅሽው ምናምን ብዬ ስጠይቃት አዲስ አበባ ሬስቶራንት ውስጥ የተልባ ሽሮ እንደሚያቀርቡ ነገረችኝና በጣም ተገርሜ ነው እኔም ደግሞ ከናንተ ጋር ሼር ላድርገው ብዬ እዚህ ላይ ያቀርብኩት አሁን ደግሞ እዚህ ጋር ውሃ ከልሻለሁ ውሃውን ደግሞ ከልሼ ሽሮውን እዚህ ጋር ተልባው መቁላት ጀምራለሁ እንግዲህ ተልባውን ለማዘጋጀት ለማብሰል 1-5 ደቂቃ ያስፈልገዋል አሁን እዚህ ጋር እንደምታዩት ከለሩንም እየቀየረ መጥቷል እና ጣጣ ያለ ሲንጣጣ ያ ማለት ደርሷል ማለት ነው ያው እንደምታዩት መጣጣት ጀምሯል እስከሚበርድ ድረስ ለመፍጨት ወደ ጎና ቆየዋለሁ እዚህ ጋር ደግሞ ውሃው በስሏልና ሽሮውን መተዋለሁ እንግዲህ ሽሮውን እንደዚህ አድርጌ መታውና ጓጓላውን በደንብ አፍርሼ የሸክላ ብረት ድስት አለችኝና እሷ ላይ ገልብጬ በደንብ እዛ ላይ እንዲንተከተክ አደርጋለሁ ቀጠና አድርጌ ሽሮውን የመታውት ያው ተልባ ስጨምርበት ብዙ እንዳውፍር ብዬ ነው ያው እንግዲህ ሽሮውን የሸክላ ብረት ድስት ውስጥ ገልብጬዋለሁ ገና በደንብ መንተክተክ አልጀመረም እዚህ ላይ ያው እንግዲህ እንደምታዩት እዚህ ጋር በደንብ መንተክተክ ጀምሯል እንግዲህ 1-3 ደቂቃ እንደዚህ ልታወጡት ስትሉ 3 ደቂቃ እስከ 5 ደቂቃ ባለው ጊዜ ውስጥ ተልባውን መጨመር ትችላላችሁ ተልባው ደግሞ የመጓጎል ጸባይ ስላለው ቀስ ብላችሁ በደንብ አማስላችሁ ከጓጎልም ማፍረስ ትችላላችሁ ያው እንግዲህ ይሄንን ይመስላል ሰርታችሁት ብትቀምሱት በጣም ነው ደስ የሚለኝ እርግጠኛ ነኝ እንደምትወዱት ያው እንዳያችሁት ብዙ ጊዜ አይፈጅም በቀላሉ ማንም ሰው ሊሰራው የሚችል ነው ጊዜያችሁን ሰጣችሁኝ አብራችሁኝ ስለቆያችሁ በጣም ከልቤ ነው ማመሰግናችሁ በሌላ ስራ እስከምንገናኝ ሰላም ቆዩልኝ